መጣሁት ከሀዲያ ዞን ከውሳና ነው የመጣሁት። ገዝታሁት መጥቼ እዚህ ተካፍዬ ነጋታው ላይ ተጸልዮልኝ በዘይት ነው ጸለልኝ። ተጸልዮልኝ ሲሄድ ቤት ሲደርስ አስመለሰኝ። ከዛም በኋላ እኔ ደህና ነኝ ምናምን ብዬ አሁን የመጣሁበት ዋና ዓላማ እዚህ መጥቼ የሆነልኝን ነገር ነው። ለተወሰነ ጊዜ የሆነ ችግር ገጥሞ ድንገተኛ ችግር ደርሶኝ ነበረ። ያ ችግር ምንድን ነው የምትሉት? ተሳስ አራት ላይ ከአዲስ አበባ መኪና አለኝ፣ አገር አቋራጭ መኪና አለኝ። ሙድላ የሚባለው ቦታ ጭኜ እየሄድኩ ከቀኑ 10 ሰዓት ላይ ሄድ ቀን ነው 63 ሰው ይዤ ለተወሰነ ጊዜ መኪና ውስጥ የሆነ ሰይጣን ነገር ነበረ። ሰይጣን በቃ ሰዎችን አስነሳን ተረስተው ለምን አትነዳም በማለት ሹፌሩን በማነሳሳ በመስበድ ይሰድባሉ፣ ምን ይላሉ። በዛ ምክንያት መኪና በ10 ሰዓት ላይ ይገለበጣል። 63 ሰው ይዞ ዋዶሌ የሚባል ነው የሚታወቁ ብዙዎቹ ልታውቁ ትችላላችሁ። ዋዶሌ ላይ የወደቀ መኪና ሰውም አይተርፍም መኪናም አይተርፍም፣ ዱቄት ነው የሚሆነው። ምልክት እንዲሆንላችሁ መኪናውን ፎቶ አንስቼ አሁን አውጥቼ እንትን ብያለሁ፣ ማሳት ይችላለሁ። ጂሰስ ዋው! እና ከዛ ውስጥ አንድ ሰው ብቻ ነው ብረት የገባ። ከዛ አንድ ሰው ብቻ ነው ብረት የደረሰ፣ ሌላ ሰው ሁሉ በሰላም ወጠን። እኔም ነበርኩት በዛ ሰዓት ላይ ለሆነ ጉዳይ ብዬ እየሄድኩ ነበረ። ምንም ሳልሆን ማት ትችላላችሁ፣ ማንም አልተጎዳም። አንድ ልጅቷ ብቻ ነው ብረት የገባ እና ሁሉም በሰላም ወጣ። እና የተወሰነ ጭረት የደረሰ ሰዎች ለምን አትከሱም ምናምን ብሎ ሲናገሩ፣ እኛ እዚህ ቦታ ላይ ዋዶሌ ላይ ወድቀን ተርፈን እኛ ልንከስ አንሄድም፣ አንተ በሰላም ሂድ አሉ ሰዎቹ። አንከስ ምንም የሚባል ነገር አንተን አንከስ። ክብር ለጌታ ለኢየሱስ ይሁን። የሚገርም ነው። እንደዛ ብሎ እኔን ሸኙኝ። ሲሸኙኝ ከዛ በኋላ አንድ በኩል በዛ ሰዓት ላይ በአደጋ ሰዓት ላይ ደውያቸው ሲናገር ለምን ደወለ ለምን አልሞተም ያለ ሰው አለ። ሁለት ጉራ ሆነ። የደወልኩ በኩልና ያልሰሙ በኩል ሁለት ጉራ ሆኖ እንዴት ተርፎ የት ሄዶ ነው? የት የሚባል ሀገር እንደሆነ ሂሳይድ አይቀርም ይሄ ልጅ እና ምን እንደሆነ በሱ ላይ አለ። የእናትም የአባትም አይደለም የሆነ ቦታ ሄዶ አለ እና እናንተ ማታውቁ ቦታ ሄዶ ነው ይሄ እንደዚህ ሊተርፍ ይቻለ ምናምን አሉ። እኔ የሄድኩበት በውስጤ ላይ አለ። እዚህ መጥቼ አጸልያለሁ። እዚህ ባልም ባልመጣ ኖሮ እኔ ሞሽ ነበርኩ። በእናንተ ላይ በእናንተ ፊት ቆሜም መመስከር አልችልም። እዚህ በመምጣቴ ያለፈ የብዙዎችን ነፍስ አዳንኩ። እዚህ መጥቼ በማጸለይ አንድ ጊዜ ምንድነው አንተ ለምንድነው ነቢዎች ጋር ሄደ የምታጸልዩ ላለሁ። አይ ነቢዎች ላይ ቦታ ሄዶ ማጸለይ እኮ ጥቅም አለ። እኔም መጸለይ አልችልም። እኔም አልጸልዩን ነቢይ የእግዚአብሔር ሰው ሲጸልይ ጸሎት ይደርሳል። እንደዚህ ለምን ትላላችሁ እላለሁ። እና እሱ በመጸለይ የብዙዎችን ነፍስ አዳነ። እዚህ በመምጣቴ እዚህ በመጸለይ እና ብዙ ሰው እንትን ብለዋል። እግዚአብሔርን አመስግኑት፣ የእሱንም አገልግሎትን ባርኩት። ሃሌሉያ! እስቲ እንደገና አጨብጭቡ እባካችሁ። እግዚአብሔር አምላክ ስሙ ይባረክ። አሜን፣ አሜን። እኔ ቃል እናገራለሁ፣ ስሙኝ። ይሄ ሰው እዚህ ደጅ ደርሶ እንዴት ይሞታል? እየገባችሁ ነው የምለው ነገር? እግዚአብሔር አምላክ ስሙ ተጸልዮለት፣ የእግዚአብሔር ተች ወይም የእግዚአብሔር መንካት በላዩ ላይ ተደርጎ አኖይንት ተደርጎ ተቀብቶ እንዴት ይሞታል? መጽሐፍ ቅዱስ ሲናገር የጻድቅ ሰው ከአጥንቱ እንኳን አንዳች አይሰበርም ነው የሚለው። አሜን። እነግራችኋለሁ ዛሬ በህይወታችሁ አደጋ አታዩም። አሜን። ይኸው አሜን አላለም? ይኸው አልገባውም። አንድ ሰው ሲገባው ነው። በይ በህይወታችሁ አደጋ አታዩም። አሜን። እሳት ውስጥ ብትገቡ ከእሳት ውስጥ ትወጣላችሁ። አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። ለዚህ የሆነው ትልቅ ነገር ይሄ ነው። አሜን። 63 ሰው የጫነ ለዛውም ሰው ተርፎ የማያውቅበት ገደል እዛ ውስጥ ገብቶ በሰላም የወጣ የመጀመሪያው
እግዚአብሔር ነካው ለጌታ ለኢየሱስ ክርስቶስ ክብር ስጦ እግዚአብሔር ይባረክ አሜን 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 አንድ ሰው አሜን ይበል አሜን እንኳን እናንተ የገባችሁበት መኪና በእናንተ ምክንያት ሰው ሁሉ ይተርፋል አሜን አንድ ሰው አሜን ካለ አሜን ይሆናል አሜን ኢየሱስ ክርስቶስ ጌታ ነው የሚደንቅ ምስክርነት ነው ዋው ክብር ሁሉ ለጌታ ይሁን ሌላም አለ ሌላም እንደ ባለፈው 15 ቀን ሆኗል ከዛ ነው ከዱራሜ እየመጣ ነው አንድ ሞተር ነው ቀጥታ ይሮጠ መጣ ከኋላ ገባ እኔ ደግሞ አንድ ጊዜ ትንሽ አመኝ ታይፎይድ ተነስቶ ቤት ተኝቼ ነበር ከኋላ መጥቶ ስገባ ወደቀ ልጆቹ ምንም ሳይሉ ወደ አዲስ አበባ መጡ አዲስ አበባ ሲመጡ ሰዎቹ ተከታትሎ ታርጋ ቁጥር ይዞ ጎንጎ መኪና ጋር አቋራጭ ሚታወቀው በጎንጎ ቁጥር ነው እንጂ በታርጋ አይታወቀም አዛ ያንተ መኪና ሰገሎ መጥቷል ምናምን አሉ ምን ጊዜ በዚህ ሰዓት ላይ ገጭቶ መጥቷል ሄዷል ወይ አለ አዎ ሄዷል አልኩት በቃ ያንተ መኪና እንትን ብለዋል ሄድና አዋሳ ተኝቶ ነው ያለው ሄድና ጠይቅ ተባለ ማታውኑ ተሳፈረ ሄጀ የተጎደውን ሲጠይቅ ጭንቅላቱ ላይ ነው የተመጣው አዳና ነኝ ምንም እንትደት ባል ምናምን አለኝ ከዛ በኋላ እዛ ያለውን ነገር እኔ ልጭራስ ህክምናው ማንኛው ነገር ላግዝ ምናምን አለ አይ ነገሮቹ ገና ስለሆነ ተው በኋላ እናወራለን እናስተካክላለን ምናምን አሉት እግዚአብሔር በሚገርመው ሁኔታ እግዚአብሔር በሰላም ልጁ ምንም ሳይሆን ሳይጎዳ ምን ሳይል በሰላም ተነስቶ አሁን በሰላም ስራውን እየሰራ ነው ያለው አመስግኑልኝ ክብር ለጌታ ይሁን ቾቻችሁን ዘርጉ እግዚአብሔር በሉት ተአምራት ያሳየህ ነው አንተ አሜን ለእግዚአብሔር ህዝብ አሜን ለእግዚአብሔርም አሜን ምስክር ትሆናለህ አሜን በኢየሱስ ደም ተሸፍነሃል አሜን ከዚህ የሚበልጥ ተአምራት ታያለህ በሉት አሜን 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 እግዚአብሔር ይባርክ እያጨበጨባችሁ ሸኙት የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።